ይህ የአዲስ 1879 የታሪክ ማስታወሻ ነው። ጊዜው ግንቦት 1983 ዓመተ ምህረት ቅዳሜ፣ የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ መንግሥት ከኢህአዴግ አማጺ ቡድን ጋር ለመደራደር 7 የልዑካን ቡድኖችን ይዞ ለንደን ገባ። የለንደን ውይይቱ የኢትዮጵያን መጻኢ ዕድል የሚወስን እንደነበር ብዙዎች ተስፋ አድርገዋል። በዚህ ድርድር ላይ ለመሳተፍ ጓድ ተስፋዬ ድንቃ ጠቅላይ ሚኒስትር፣ ጓድ ዶክተር አሻግሬ ግለጡ ምክትል ጠቅላይ ሚኒስትር፣ አቶ ብልልኝ ማንደፍሮ አቃቤ ሕግ፣ ሜጀር ጀነራል መስፍን ገብረ ቃል፣ ጋዜጠኛ ማዕረጉ በዛብህ በለንደን የኢትዮጵያ ቃል አቀባይ፣ አቶ ተፈራ ኃይለ ሥላሴ በለንደን የኢትዮጵያ አምባሳደር፣ አቶ ሳህሉ ወልደ ጊዮርጊስ ለድርድሩ ለንደን ጉዟቸውን አድርገዋል። ድርድሩ ሊካሄድ የነበረው ማክሰኞ ነበር። ነገር ግን ሰኞ አደራዳሪው አሜሪካዊው ሃርማን ኮኸን ተደራዳሪዎቹን በአስቸኳይ እፈልጋችኋለሁ በሚል ከልዑካን ቡድኑ አባላት 3ቱን ጠርተው የኮሎኔል መንግሥቱን አስተዳደር በጊዜያዊነት የተካው የሌተናንት ጄኔራል ተስፋዬ ገብረ ኪዳን መንግሥት አዲስ አበባን የሚቆጣጠር በቂ ሠራዊት ስለሌለኝ የኢህአዴግ ጦር እንዲገባ ተስማምቷል አላቸው። ተደራዳሪዎቹ በጣም ደነገጡ፣ አዘኑ። ከጀነራሉ ጋር ለመገናኘት ያደረጉት ሙከራ ሳይሳካ ቀረ። በሆቴላቸው ውስጥ እንዳሉ በሰበር ዜና አደራዳሪው ሃርማን ኮኸን የኢህአዴግን ሰራዊት አዲስ አበባ እንዲገባ መወሰኑን አበሰሩ። ከ32 ዓመት በኋላ የኢህአዴግን ሰራዊት እየመሩ አዲስ አበባ ከገቡት አንዱ የነበሩት ሌተናንት ጀነራል ጻድቃን ገብረትንሳይ እሳቸውን ጨምሮ 7 አባላት ያሉት የህወሓትን ቡድን እየመሩ ለድርድር እሁድ ጥቅምት 13 ቀን 2015 ዓ ም ደቡብ አፍሪካ ገብተዋል። ከ32 ዓመት በፊት 7 የልዑካን ቡድን ይዞ ማክሰኞ ግንቦት 20 ቀን 1983 ዓ ም ለንደን ለመደራደር የገባውን የኢሄድሪ መንግሥት ከሥልጣን ያስወገደው ህወሓት በተራው 7 የልዑካን ቡድን ይዞ ማክሰኞ ጥቅምት 15 ቀን 2015 በተጀመረውና እሁድ ይጠናቀቃል በተባለው የደቡብ አፍሪካ የሰላም ንግግር ታድሟል። በኢትዮጵያ በኩልም በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ የልዑካን ቡድን በደቡብ አፍሪካ ድርድሩን እያደረጉ እንደሚገኙ የአፍሪካ ኅብረት ገልጿል። ድርድሩ ሰላማዊ እንዲሆን እንመኛለን። ድርድሩ ሀገርን ያስጠበቀ የሀገርን ሉዓላዊነት የሚያስጠብቅም እንዲሆን የሁላችንም ምኞት ነው። እንዲህ አይነት ድርድሮች ጥንቃቄ ያስፈልጋቸዋል። በየዘመናቱ ይካሄዱ የነበሩ ድርድሮች የውጭ ጣልቃ ገብነት ያላቸው፣ በተለይ አሜሪካውያን በራሳቸው መንገድ ነገሮች እንዲሄድ ይፈልጋሉ። በለንደኑ ድርድር አሜሪካ የተጫወተችው ሚና ከባድ ነው። ድርድሮቹ እየተካሄዱ ባሉበት ወቅት ጦሩ እንዲበተን ከዚያም ደግሞ በወቅቱ አማጺ የሚባለው ኃይል ወደ አዲስ አበባ እንዲገባ ሁሉን ነገር አመቻችታ፣ እርሷ ግን በለንደን ድርድር ብላ ስታደራድር ነበር። ሁሉም ነገር ታሪክ ሆኗል። በደቡብ አፍሪካ የሚደረገው ድርድር ግን ወሳኝና ወሳኝ ነው። ብዙ ውጤቶችም እንደሚያመጣ ተስፋ ይደረጋል። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን፣ በወዳጅነታችን
አንቀጠል ከልብ እናመሰግናለን እጅነስተናል እናመሰግናለን ብለናል አዲስ 1879